ሰላም ጤና ይስጥልኝ እንደምንቆያችሁ ውዴ ቻናል ቤተሰቦች በያላችሁበት በእያላችሁ በሰላምና ፍቅር እመኝላችኋለሁ ዛሬም እንግዲህ እንደተለመደው አዳዲስና ወቅታዊ መረጃዎችን ይዥላችሁ ቀርብ እስከ ቪዲዮ ፍጻሚ አብራችን ቆዩ በቅድሚያም እንግዲህ ሲዳማ ክልል ሐዋሳ ላይ በድጋሚ አንዲት ወጣት ታፍና መወሰዷ ተነገረ ይህ ነገር ተደጋገመ ሐዋሳ ላይ እንግዲህ እንደሚታወቀው ከዚህ በፊት እጅግ በጣም ብዙ መነጋገሪያ የነበረ ሶሻል ሚዲያ ላይ አንድ ልጅ ከስራ ስትመለስ አንድ ሴት ልጅ አግቶ ወስዶ እጅግ በጣም በሚያስፈራ ሁኔታ እሷንም ቤተሰቦቿንም እያስፈራራ ነበረ በፖሊስ ክትትል እንግዲህ ልጅቷ ተገኝታ ወደ ቤቷ ከተመለሰች በኋላ እሱ ሩጦ ወደ ጫካ ገብቶ አምልጦ ነበረ ከብዙ ቀናት በኋላም በፖሊስ ክትትልና ፍለጋ ልጁም ተይዞ ወደ ፍርድ እንደቀረበ ወይም ደግሞ እንደታሰረ ተነግሯል ማለት ነው ያንን ሰምተን ሳንጨርስ ደግሞ እጅግ በጣም የሚያሳዝን ነገር ተከስቷል በዛው በሐዋሳ ላይ ትናንትና ከቀኑ ስድስት ሰዓት አካባቢ እቺ አስራ አምስት አመቷ የስምንተኛ ክፍል ተማሪ የሆነችው ሜላት መሐመድ ከምትማርበት ሐዋሳ ጉሬማሌ ትምህርት ቤት ወጥታ ቤቷ ልትገባ የተወሰኑ ሜትሮች ሲቀሯት ምንፓል ሰፈር ጋር በሁለት ዳማስ መኪና ሆነው አፍነዋት ከነለበሰችው ዩኒፎርም እና ከያዘችው ደብተር ጋር አፍነዋት ተሰውረዋል አካባቢው ላይ የነበሩ የአይን መኪናዎች ላይ ድንጋይ መወርወር በመከተል ለማስጣል ቢሞክሩም አልደረሱባቸውም የሚመለከተው አካል ትኩረት ይስጠው ሲሉ መረጃዎችን አጋርተዋል እንግዲህ እንደሚታወቀው አንድ ሰው ላይ የሆነ በደል ሲደርስ ያ ሰው በደል የደረሰበት ሰው ትክክለኛ ፍርድ ካላገኘ ወይም ደግሞ ያንን ወንጀል የሰራው ሰው ትክክለኛ ፍርድ ካልተሰጠው ነገ በየቤታችን እንደማይደርስ በምንም እርግጠኞች አይደለንም ኢትዮጵያ ውስጥ እጅግ በጣም ብዙ አሳሳቢ ነገሮች አሉ አንዱ ላይ የሆን ነገር ተከሰተ የሆነ ሰዓት ላይ ይጮሃል ምናምን ምናምን ከዛ በኋላ እየተረሳ ያለ ነገር ነው የሚሆነው ስለዚህ ነገ አንተም አንቺም ጋር ከሁላችንም ቤት መድረሱ መሄዱ አይቀርም እና ሁላችንም እንደዚህ አይነት ነገሮችን ማስቆም መቻል አለብን በቻልነው አቅም ድምፃችንም ማሰማት አለብን ማለት ነው እንግዲህ እንደምታዩት ቺ እጻል ልጅነች ገና የ አምስት አመት ወጣት ገና እጻን ትንሽ እየልጅነች እና በዚህ እድሜዋ በትምህርት ቤት ቆይታ ቤት ከመግባቷ በፊት ነው ይሄ ነገር የደረሰባት እና አሁን የት እንዳለች በምን ሁኔታ ላይ እንዳለች ማን እንዳገታት ማን እንዳፈናት የሚታወቅ ነገር የለም ሀዋሳ ላይ ደግሞ እንደዚህ አይነት መረጃዎቹ በተደጋጋሚ እየወጡ እየተሰሙ ይገኛሉ ማለት ነው ብዙዎቹም እንደውም ከዚህ በፊት ረ እንደውም ተነግሮ አቅም እንጂ ብዙ እንደዚህ አይነት ወንጀል የደረሰባቸው የታፈኑ የታገዙ ብዙ እህት እህቶች አሉ ሴቶች አሉ እያሉም እየተናገሩ በጽሁፎችም በተለያዩ ቪዲዮዎችም ሲናገሩ ሰማለው እና በየአካባቢው ያለ ነገር ነው ይሄ ነገር ግን ይሄ ነገር መቆም አለበት አንድ ሰው ላይ ሁለት ሰው ላይ ሶስት ሰው ላይ እያለ ሙሉ ቤቱን ሙሉ አካባቢውን ሙሉ ሀገሩን ሊሞለው ነው ማለት ነው እጅግ በጣም አሳሳቢ ነገር ነው ለማንኛውም ወደ ሌላኛው መረጃ ያልፋለውኝ እህታችንም እንግዲህ ባለችበት እግዚአብሔር እንዲጠብቃት ምኞቴ ነው ወደ ሌላኛው መረጃ ይሳልፍላችሁ ከሳምንቱ ከተሰሙ አብይ ዜናዎች መካከል የኢትዮጵያ አየር መንገድ የማኔጅመንት ቦርድ ሰብሳቢ አቶ ግርማ ዋቄ ከሀላፊነት ተሰናብተዋል በምትካቸው ጀነራል ይልማ መደርሳ የኢትዮጵያ አየር መንገድ የማኔጅመንት ቦርድ ሰብሳቢ በመሆን ተተክቷል አቶ ግርማ ዋቄ የተሾሙት አቶ ተወልደ ገብረ ማርያም ከሀላፊነታቸው መልቀቃቸውን ተከትሎ ነበር አቶ ግርማ ዋቄ ከሀላፊነታቸው የተነሱበት ምክንያት በአየር ሀይሉ ውስጥ ያለውን ቦታ በኦሮሞ ተወላጆች መተካት አልቻሉም በሚል ነው ተብሏል በመቀጠልም በንጹህ ዜጎች ላይ ጥቃት እየፈጸመ ያለው ብልጽግና በሀገራችን ለሚከሰቱ ችግሮች ሁሉ ተጠያቂ ነው በዘመናዊ የፖለቲካ እሳቤ ተስፋ የቆረጠው ብልጽግና ጠመንጃ በማወዛወዝ በንጹሐን ላይ ጥቃት እየፈጸመ እንደሆነ ኢንጂነር ይልቃል ጌትነት ተናግሯል ወደ ሌላ መረጃ ይሳልፍላችሁ በመዲናዋ የድምፅ ብክለት ባስከተሉ 208 ተቋማት ላይ የተለያየ እርምጃ ተወሰደ በመዲናዋ የድምፅ ብክለት ባስከተሉ የንግድ ተቋማት ላይ የተለያየ እርምጃ መውሰዱን የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን አስታወቀ የባለስልጣኑ ዋና ስራ አስኪያጅ ዲዳ ለኢትዮጵያ ፕሬስ ድርጅት እንዳሳወቁት በከተማዋ በተለያየ ቦታ ከተገቢው በላይ ድምፅ በመጠቀም የከተማዋን ሰላምና ጸጥታ በሚያውቁ የንግድ ተቋማት ላይ እርምጃ እየተወሰደ ነው አቶ ዲዳ በከተማዋ አዋኪ ድምፆች ለመለየት ቁጥጥር ከተጀመረ በኋላ 23 ቤቶች ላይ ድምፅ ተለክቶ ከነዚህም ውስጥ ሁለት ቱ ህጉን ተላልፈው በመገኘታቸው የጽሑፍ ማስጠንቀቂያ ተሰጧቸዋል ስድስት የንግድ ቤቶች ደግሞ ሙሉ በሙሉ እንዲታሸጉ ተደርጓል እርምጃ እየተወሰደባቸው የንግድ ተቋማት በከተማው በሚፈጠሩ አዋኪ ድምፆች ምክንያት የነዋሪውን የመኖር መብት እየተጋፉ ህብረተሰቡን ለተለያየ ችግር ሲዳርጉ እንደነበር አስታውሰዋል የድምፅ ብክለት ለመከላከል የሚረዳ ዘመናዊ የድምፅ መለኪያ መሳሪያ ከውጭ ሀገር ተገዝቶ ወደ ስራ መግባቱን ገልጸዋል በከተማው የድምፅ ብክለትን ችግር ለመቀነስ በሁሉም ክፍለ ከተሞች የድምፅ መለኪያ ማሽኖች ተዘርግተው ጥቅም ላይ መዋላቸው ስራ አስኪያጁ ጠቁመዋል እንደ ስራ አስኪያጁ ገለጻ በመለኪያ መሳሪያ መሰረት ከ አምስት ዲሲ በላይ ድምፅ በሚያሰሙ የንግድ ተቋማት ላይ የመጀመሪያ ዙር የግንዛቤ ማስጨበጫ እና ዳግም ህግ እንዳይጥሱ የደብዳቤ ማስጠንቀቂያ ይሰጣቸዋል የድምፅ ልኬቱ በአካባቢው ላይ ምን ያህል ነዋሪውን ሊረብሽ እንደሚችል ለማወቅ ከንግድ ቤቶች ውጭ የሚለካ መሆኑን አስረድተዋል አቶ ዲዳ እንዳሳወቁት የድምፅ ብክለቱ በከተማዋ ከቀን ይበልጥ በምሽት ጊዜያት ጎል ይስተዋላል ችግሩን ለመቀነስ ባለስልጣን መስሪያ ቤቱ ለሚመለከታቸው የጸጥታ አካላት ጋር አስፈላጊውን የቁጥጥር መሳሪያ ና ባለሙያ መድቦ እየሰራ ይገኛል ብለዋል ወደ ሌላ መረጃ የሳልፍላችሁ የፊልም ዳይሬክተሩ ና የጉማ አዋርድ ሽልማት መስራች ዮናስ ብርሃነ ከእስር መፈታቱ ተነገረ በሌላ አርቲስት የሥነ ጥበብ ተቃውሞ የተነሳ ዮናስ ብርሃነ መዋን ማሰር እና በዋስ የመፍታት መብት መከልከል ህግን የጣሰና ተቀባይነት እንደሌለው የኢትዮጵያ ሰብአዊ መብቶች ኮሚሽን ጨምሮ ብዙዎቹ አውግዘውታል የጉመ አዋርድ አዘጋጅ ዮናስ ብርሃነ ምሽት ሰኔ 2 ቀን 2015 ዓ ም በስካይላይት ሆቴል በተካሄደው የሽልማት ስነ በኋላ በመንግስት የጸጥታ ኃይሎች በቁጥጥር ስር የሰነበተ ሲሆን ትናንትና እረፋድ ላይ ከእስር መፈታቶ ታውቋል ዮናስን እንግዲህ ለእስር የዳረገውና እንዲ እንዲንገላታ ያደረገው ነገር በጣም የሚያስገርም ነገር ነው ወንጀል ሰርቶ ሰው ተሳድቦ ወይም ደግሞ መጥፎ ነገር አድርጎ አይደለም እንደሚታወቀው እንግዲህ የጉማ አዋርድ ስነ ስርዓት ፕሮግራሙን ሲመራ ከዋለ በኋላ ምሽት ላይ ነው የጸጥታ ኃይሎች መጠው የወሰዱትና እስር ቤት ያስገቡት ማለት ነው ያለምንም ምንም ጥፋት ያለ ማስረጃ ያለምንም ምንም ነገር ማለት ነው እንግዲህ መረጃዎች ሲዘዋወሩ እንደሰማሁትና እንዳየሁትኝ እንግዲህ አንድ ቲክቶከር ወደ ዝግጅቱ ወደ ጉማ አዋርድ ዝግጅት ላይ ባደረገችው ሜካፕ ምክንያት ነው እንግዲህና እሷን ስለፈለጓት እሷን ፈልገው ስላጧት ስላላገኟት የግድ እሷን ማምጣት አለብህ እሷ የት እንዳለች መናገር አለብህ ብለው ነው እንግዲህ እሱን ወደ እስር ቤት የወሰዱት እጅግ በጣም የሚገርም ነገር ነው ልጅቷ ራሱ ምንም ነገር አልተናገረችም መጥፎ ነገር አላወራችም በሜካፖ ግን ሀገራችን ኢትዮጵያ በየቦታው በየሀገሩ በየሰፈሩ በየመንደሩ ያለውን እውነታ በሜካፕ ተሰርታ ድምፅ ሆናለች ለአለም አሳይታለች በጣም ጎበዝናት በእውነት ነው የምላችሁ አደንቃታለሁ። ምክንያቱም አሁን ያለንበት ሁኔታ ይሄ ነው ብላ በግልጽ በሜካፕም ቢሆን አሳይታለች ይሄ ማንም የማይክደው ሀቅ ነው ሀገራችን ያለችበት ሁኔታ እጅግ በጣም አሳሳቢ እና አሳዛኝ ነገሮች ላይ ነው ያለችው። ያንም በማሳየቷ ነው እንግዲህ ይሄ ሁሉ መታሰር መንገላታት ምንድን ነው የሆነ አላደላ የሰዎችን መብት አለማክበር ሰውኩ መሄጃ መውጫ መግቢያ ኮ አጣ በእውነት ነው ምላችሁ እኔ እዚህ ጋር ሀሳብ አስተያየት ልሰጥ የፈለግኩት ነገር ብዙዎቹ ሲስቁባት ሲሳለቁባት ነበረ ፕሮግራም ላይ እንዳያችሁ ቶላ ማለት ነው ግን ነገበኛ ላይ ማለት መቻል አለብን በእውነት ነው ምላችሁ ብዙ ሰው እየተሰቃየን ያለው ኢትዮጵያ ውስጥ በሚያሳዝናችሁ ሁኔታ ብዙ ሰው እየተራብን ያለው ብዙ ሰው ምግብ አጦና ያለው በእውነት ከቤቱ ተፈናቅሎ ወጥቶ በረንዳ ላይ ናያለው ዝናብ ቅጥቅጥ እያደረጋቸው ጎርፍ እየሄደባቸው ላያቸው ላይ ና ያሉት ያንን ማሰብ መቻል አለብን ብዙዎቹ ያለ ምንም ጥፋት ምንም ነገር ሳያደርጉ ተገድለዋል ተሰቃይተዋል ብዙዎቹ ቤተሰቦቻቸውን አጠዋል ነገ በእኛ ብለን ማሰብ መቻል አለብን ሁሉም ጊዜው ያልፋል ማንም ሰው ደስ እንዳለው አይኖርም ማንም ሰው ደግሞ እንደከፋው እንዳለቀሰ እንዳነባ አይኖርም አለም ትገለባበጣለች ቀናቶች ቀናቶችን እየወለዱ እየተኩ በሄዱ ቁጥር ሁላችንም ምን እንደሚያጋጥመን የት ቦታ እንደምንወድቅ ምን አይነት ሁኔታ ውስጥ እንደምንገባ የምናውቀው ታሪክ የለም ስለዚህ ሁሌም ቢሆን ስለ እውነት እንቁም ከእውነት ጎን እንቁም ሰዎች ትክክል ነገር ሲይዘው ሲመጡ ለሰዎች ድምጽ ሲያሰሙ የሰው ህመም ተሰምቷቸው ህመማቸውን ለሌላ ሰው ሲናገሩ አነሳቅባቸው አናሹፍባቸው ምክንያቱም ነገበኛ ማለት አለብን እኛ ሰዎች ነን የሚያጋጥመንን አናቅም በእውነት ነው የምላችሁ ስሜታዊ ከሆንኩባችሁ ግን አሁን ላይ ሀገራችን ያለችው ነገር የምንነቋቆርበት የምንጣላበት የምንገፋፋበት አይደለም ማንም ሰው ምንም ሸያ ሺ በቃ በሚሊየን የሚቆጠር ገንዘብ ቢኖሩ ታቅፎ ታይተኛም መቃብሩ ላይ ባዶ ራቁቱን እንደመጣ ባዶ ራቁቱን ነው የሚመለሰው ሶ ይህንን ነገር አርቀን ለምድነው የማናስበው ማናስበው እንተሳሰብ እንደ ሰው እናስብ በእውነት እንሰሳዎች ከኛ በላይ ያስባሉ አሁን ላይ በዚህ ወቅት ማለት ነው ሰዎች ላይ መቀለድ ማሾፍ መሳቅ ምን የሚሉት ነው አሁን ይሄ ማለት ነው ነገ አንተ ቤት አንቺ ቤት ቢገባ እኔ ያለ አቅም ብቻ እባካችሁ በቻልነው አቅም በሰዎች ላይ አንሳቅ በሰዎች ላይ ሙዳነስ ነገኛ ምንን ላይ እንደምንወድቅ ከቻልን ሀገራችን ያለችውን ሁኔታ አይተን ተረድተን ሰላም እንዲሆን እንጸልይ ለሰላም እንቁም ፍትህን ጠይቅ አመሰግናለሁ እስካሁን ስለተከታተላችሁኝ መልካም ጊዜ ላችሁ ላይክ ሼር ማድረጋችሁ እንዳረሱ ባይ